እኔ ማህመድን ሁሉ ጊዜ ስገባ እና ስወጣ ራሱን ይዤ የምንለው መሰለ። አይዞ አንድ ቀን ሀቅ ይወጣል እለዋለሁ፣ ግን መልስ አይሰጠኝም። እሱ ሁሌ ሰው ያለቅሳል፣ ሁሌ ይጮሃል። አንድ ቀን ፀሐይ አይወጣም እንዴ? የዛሬን ጁማዓ ሰጋግደን ምሳ በላልተን ጉዟችንን ሳውዲ አረቢያ ጅዳ ወደሚገኘው ሱለይማን ፈቂ ሆስፒታል ነበር ያደረግነው። ያቺን የብላቴና እናት፣ ያቺን ብርቱና ጠንካራ እናት አይዞሽ ከጎንሽ ነን፣ ብላቴናው መሐመድ ብቻ አይደለም ልጅሽ፣ እኛም ልጆችሽ ነን ለማለት ነበር። ለአንድዬ ለፈጣሪ የሚሳነው ነገር የለምና አላህ ሙሉ ጤናውን መልሶ የደስታ አምባሽን አላህ ያሳየን ለማለት ነበር። የእኛንም ራስ በዝነት እጅሽ ደባብሰሽው፣ ውስጥሽ ያለው ትዕግስትና ፍቅር ብርታትና ጥንካሬ እኛ ላይም ይሰፍርብን ዘንድ ለማለት ነበር። ውስጥሽ ላይ እንደ አለት የደደረውን ትዕግስትሽን እየፈረፈሩ ለመናድ የሚታገሉትን የስንኩል ልብ ባልተቤቶች ሴራ ሳትበገሪ እኛም ልጆችሽ መሆናችንን ለልብሽ እየነገርሽ ውስጥሽን ታበረች ዘንድ ራሳችንንም ከህሊና ጩኸት ለማዳን ነበር ዛሬ ከቀኑ 8:45 ላይ ሱለይማን ፈቂ ህንፃ 2 6ኛ ፎቅ የክፍል ቁጥር 6123 የተገኘ ነው። ገና ስንገባ ያቺ ምስኪን እናት ዛሬም 12 ዓመት የተኮራመተችበት ደረቅ ወንበር ላይ ተኮራምታ የልጇን የተስፋዋን የመሐመድ የብላቴናዋን አይኖች በቦዘዙ አይኖቿ አሁንም በስስት እያየች ነበር። መግባታችንን ስታስተውል ከተቀመጠችበት እንደ ሀገሬ እናቶች በርግጋ ተነስታ የገዛ ወንበሯን ለእኛ እያመቻቸች ኖር አለችን። አንዴ በሻሻ ፊቷን አንዴ ያን በጀርባው የተንጋለለ ምስኪን ብላቴና እንዳየው እግሬ ብርክ ያዘው። የሰውነት የሚዛኑ ቀለለብኝ። ራሴን ወቀስኩት፣ ራሴን ተጠየፍኩት። ይህን ያህል ጊዜ አንዲት እናት የወገን ያለ የልጅ ያለ ስትል የት ነበርኩ? የት አለ የእኛ አስተወካይ? የት አለ የእኛ ተጠሪስ? ኤምባሲስ የት አለ? እውን አንዲት እናትን ፍትህ ማሰጠት ይህን ያህል ከባድ ነውን? ብቻ በቆምኩበት ይህን በስባሳ ዓለም እያሰብኩ በሐሳብ ነጎድኩኝ። አቅሌ ውስጥ መቋጫ የሌላቸው እልፍ አላፍ ሐሳቦች እርስ በርስ ሲላቆጡ ይታወቀኛል። ሩህሩህ አስተያየቷና 12 ዓመት የተፈተነው ጎኗ ፊቷ ላይ እንደ ብራና ተሰጥቶ ይነበባል። ወገኖቼ ፍትህን አሰጡኝ፣ ከፈጣሪ በታች ያላችሁኝ እናንተ ናችሁና ድረሱልኝ፣ ታደጉኝ የሚል ይመስላል። በዛው ቅጽበት ያቺ መከረኛ እናቴ ድንገት ፊቴ ላይ ድቅን አለችብኝ። ራሴን በሙሐመድ ብላቴናው ቦታ አደረግኩት። አፌን ደምደም አለኝ። ስሜቴን መቆጣጠር አቃተኝ። የአይኔ ከረጢት በእንባ ተሞሉ። አሁንም በወሬዋ መሀል ደርሶ እንባ የሚያግተው አይኗ ከማልቀስ ብዛት በልዞና ጠቋቁሮ ሳየው ያለፉት 12 ዓመታት በየቀኑ ዓለም ተደፍቶባት በየደቂቃው ህልሟ ተጨንግፎ የማይናገር የማይጋገር ብላቴና ታቅፋ ፍትህን ተነፍጋ ሰሚ ተመልካች አጥታ የምታነባዋን እናት ደጋግሜ አይኗን ለማየት አቅም አነሰኝ። አፌ ተሳሰረ፣ አንገቴን ደፋው። የወንድሜ የኪታቡን አጋሬ የማሚላ የመሐመድ እንድሪስ ግጥም በዛው ቅጽበት ፊቴ ላይ ድቅን አለ። ያዝጣል ያዝጣል፣ የአዱኛ ቋንቋ ይነፍጋል ይሰጣል፣ ይሰጣል ይነፍጋል፣ ያመሻል ያነጋል። እዛ ልደት ሲከር እዚህ ሞት ያዜማል፣ ለርኩስ የዘነበው ድንጉጥ ላይ ያዘግማል። አሁን ምን ይበጃል ቃል ማንሳት ቃል መጣል፣ ለዚህ ወፍራም ሲቃ ለዚህ ወፍራም በደል ፊደል ምን ያመጣል?
ባያመጣ እንኳ ህይወት ሳትበሳስል ሳንቀምሰው ጣዕሟን ሳናጌጠው መልኳን ሰብራ ስታስቀረን ሰባራ አልጋ ላይ አፍላ ዘመናችን ተጋድሞ ሲተረክ እጣ እንዳክርማ ሲሰነጣጥቀን ከረጋ ዝምታ ድራች ለቅሶ ነጥቀን እንዳናዜም እንኳን ሁሉም ተከሻው ላይ አውሬነት ተጽፏል። ሁሉም ልቦና ላይ እርኩስ ጥላ ገዝፏል። ታዲያ ምን ይባላል? የከንቶች አዚም ህዋሴ ላይ ሰፍሮ የምተነፍሰው ልዝብ ቃሌ ደርቆም ነፍሴ በተስፋሸት ሕያው ሆና ስትቆም ምን ይላል ዜማችሁ በሚል ዝምታ ውስጥ ሐቃችን ሲታረድ ያለጋ ለሆሳስ ያለጋ መሐመድ አንቆ እየከሰሰን ቅኔና ዜማችን በሕይወት ብርሃን ምን ብሎ ይዳሰን እኛማ ሞተናል።